ሚዲያ አካላት እጅግ አድርገን መሰግናለን። ዛሬ ጥሪ አድርገንላችሁ በጣቢያችን ተገኝታችሁ ይሄንን ነገር ለመዘገብ ቃደኛ ስለሆናችሁ መጀመሪያ ማመስገን ወዳለሁ። ከዛም ባለፈ ደግሞ እዚህ ተገኛችሁ የበጎ አድራጎት ተቋማት እኛ ለገና ለእናንተ አስበን ምናደርገውን ስጦታ ለመቀበል ከኛ ጋር ፈቃደኛ ሆናችሁ በመምጣታችሁ እናንተንም ማመስገን እንወዳለን። ትርታ 97.6 FM ጣቢያ መደበኛ ስርጭቱን የጀመረበትን አንደኛ አመት በዓል አስመልክቶ እንዲሁም ደግሞ በመላው የክርስትና ሃይማኖት ተከታዮች የሚከበረውን የገና በዓል ምክንያት በማድረግ እነዚህ ለሀገራችን ኢኮኖሚያዊ እንዲሁም ማህበራዊ ችግሮች ላይ ወሳኝ ሚና የሚጫወቱ አምስት የበጎ አድራጎት ተቋማትን በመምረጥ ለነሱ ይሄንን በዓል ምክንያት በማድረግ ለእያንዳንዳቸው 1 ሚሊዮን ብር የሚያወጣ በአጠቃላይ 5 ሚሊዮን ብር የሚያወጣ የአየር ሰዓት ስጦታ አዘጋጅቶላቸዋል ማለት ነውና እነዚህም ተቋማት ስለናት የበጎ አድራጎት ድርጅት ፍቅር ኢትዮጵያ የአእምሮ እድገት ውስንነት ብሔራዊ ማህበር የኢትዮጵያ ልብ ህሙማን ህፃናት መርጃ ላይፍ ሴንተር ኢትዮጵያና ተስፋ አዲስ ፓረንትስ ቻይልድሁድ ካንሰር ድርጅቶች ናቸውና እነዚህ አምስት ተቋማት በዋናነት ህፃናት ላይ እንዲሁም ደግሞ የአገራችን ዋልታ የሆነው ቤተሰብ ላይ የሚሰሩ ተቋማት ስለሆነ እነዚህን ተቋማት መደገፍ ራሳችንን መደገፍ ነው በሚል ሳቤ ነው። እንደምናቀው ኢትዮጵያ ውስጥ ያሉ ሁሉም ችግሮች በሚባል በግንባር ቀደምነት ለችግሮቹ ተጠያቂዎች ራሳችን ነን። ስለዚህ መፍትሄም ከሌላ አካል ወይም ከሌላ ቦታ ይመጣል ብለን ማሰብ አይጠበቅብንም። መፍትሄም የሚሆነው ከራሳችን ከዚሁ ከማህበረሰብ ነው መመንጨት ያለበት ብለን በማሰብ ይሄ አርአያነት ያለውና ለሌሎችም ተምሳሌት የሚሆን በተለይ ደግሞ እነዚህ የበጎ አድራጎት ተቋማት የሚሰሩት ስራ በተለይም ማህበረሰቡ ላይ እንደዚህ ኢኮኖሚያዊና ማህበራዊ ችግሮችን በመፍታት ዘንዳ ከፍተኛ አስተዋጽኦ ያበረከቱ በመሆናቸው አትሊስትኛም መረጃን ለማህበረሰቡ ከማድረግ ቢሆንም ዋናው ኃላፊነታችን ከዛ ባለፈ ማህበራዊ ኃላፊነታችንን መወጣት አለብን በሚል መርህ ነው ይሄንን ድጋፍ ለማድረግ ያሰብነውና እነዚህ ተቋማት የሚሰሩትን ስራ በተለይ ለማህበረሰቡ በማድረስ ከፍተኛ የሆነ አስተዋጽኦ ያደርጋል ብለን እናምናለን። በመሆኑም ሁላችሁም እዚህ ተገኝታችሁ ይሄንን መርሃ ግብር ስለተሳተፋችሁ እያመሰገንኩኝ ዋናው አላማ ይሄንን ነገር ነው ለሌሎችም ተምሳሌትና አርአያነት በተለይም ደግሞ በቀጣይነትም እነዚህን ተቋማት እንዴት አድርገን እንደግፋለን እናግዛለን የሚለውንም እኛም በደንብ ምናስብበት ይሆናል። ስለመጣችሁ ሁላችሁንም አመሰግናለሁ። ያሬድ አብዱ ባላለው የስለናት በጎ አድራጎት ድርጅት ዋና ስራ አስኪያጅ። ስለናት ህፃናትና ሴቶች ላይ የሚሰራ በጎ አድራጎት ድርጅት ነው። የዛሬ 21 ዓመት የተቋቋመ በወቅቱ 1994 ላይ የኤችአይቪ ቫይረስ በጣም ብዙ ወላጆችን በሞት ስለወሰደ እና ብዙ ህፃናት ደግሞ ወላጆቻቸውን ስላጡ እነሱን ህፃናት ለመንከባከብ ለማገዝ በሚል ሀሳብ የተቋቋመ የበጎ አድራጎት ድርጅት ነው። ላለፉት 21 ዓመታት በርካታ ስራዎችን ሰርቷል። እንደ ከተማ እንደ አዲስ አበባ እንዲሁም ደግሞ በርካታ ክልሎች ላይ ግን ዛሬ ላይ ከ1500 በላይ ህፃናቶችና ሴቶችን እያገዘ ያለ አገር በቀል የበጎ አድራጎት ድርጅት ነው። ትርታን በቅድሚያ ማመስገን ፈልጋለሁ። ለኔ የመጀመሪያ ጊዜ ነው እንደዚህ በሚዲያ ተቋማት የምንሰራው ስራ በትልቅ ደረጃ ያግዛል ተብሎ በዚህ ልክ ታስቦ ሲንቀሳቀስና እኛንም በክብር ጠርቶ ያው ገና ጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በዓል ምክንያት ማድረግ እንግዲህ እግዚአብሔር ለኛ ልጁን የሰጠበት አይደል? እነሱ ደግሞ ትልቁን ስራቸውን ራሳችንን እንድናስተዋውቅበት ማህበረሰቡ ጋር እንድንደርስ
تلك يميديا شفان دناغين يادر رغبت سلونا لما سقنا چود دالو لن يتلك فايدة دالو مالت يميديا كفرج لماغنيت كبارن دهونا ناقالي كزيم يتنسا يراسا چن سوشال ميديا وچ يانكسا قسن هفرت سبو تدراش لمون يطارنا لن بطني تالا قندقمو بندزيانة تنية تلالك تقوامات بزين لك ليعجزوا سينا سودامو تلك على في النت ندمو بتعطنا معه لذي بفيتم ترى تاوتشي سرالو كنيا قال يعجزونا تلا أيو بعلات يترو انتربي على الجنال من عدسنا قرال لبلو لهبرس أبو لما سووا كي مكرال زاريكن بليوني ثاني متوت نا هي لسويش سويش عندنا درس من نار الجون ترت ميافتن ميعجز نجر هونو سلاجنيوت بتابنو ما مسكناشو ديابست اللي ما لتفعل قالوا بزيا قتامي لقي تأчин لبلان تلاقيشين ليسوس كريستوس بالالدت إنكوانا درساتشون إنكوانا درسان ما لتفعل قالوا مهرات نقصي بالالو بفكر إثيوبيا عمرود قط سنة على باتشو بيراي مهابر يا مهابرو بريزيدنت بفكر إثيوبيا عنكدي يا عمرود قط سنة على باتشو زيغوتشو لدولا جو شاكو قامت بيراي مهابرنا يا من سارو يا عمرود قط سنة على باتشو زيغوتشنا ولا جو شاتشو لاي يا تكورة يهونا إنكريه بعجرك أفضل جانو من سراو بيراي مهادر ندم بالاتشنم وده زات إنكلي لوشلاي نو من سراو سيقوقام إنكريه زاري هايست إنعمت أدسابلاي نتقوقامو أدسابلاي يا إمرود قطسنة تعلب باتشون زي كوتش يم يعجز almost من الميل ما عند درجتنا عند ترتويت بتشانه برينا برونا لجوتش ببيتوس قد مك أما تاسرو مك أما موال قد تهونو باتشونا برسلازي ما فتيه للجوتش هاتشن بلن بري أقوامنا تمرت بيت اللي جابوا يوم عاد ركسرة كذا دك مو يوم ياسل أنا هتشن ياقيني وراسا تشون مشلو بيت المنجر ما مشاجت عند دوسرة تشن أرجن يوم من سرانو كذا دك مو نزين لجوتش يولد وبعدين زابيت رات مكنيا يا ملاك أنا هاد عاتنا يتبالو لجوتش يافرو باتشو بيت سبي فرسالنا ብዙ ጊዜ ብቻኛና ተቻሉ ልጆቻቸው በጨለማ ውስጥ ያለቀሱ የሚያሳድቁና እነዚህ ወላጆችም ደግሞ የመርዳት ኃላፊነት ኖረብን ማለት ነው። መጀመሪያ ግን ስንጀምረው ልጆቻችን ሴፍ ፕሌስ ያስፈልጋቸዋል። ትምህርት ቤት መሄድ አልቻሉ የሚያስፈልጋቸው ማህበራዊና ኢኮኖሚያዊ ጉዳዮችን መስራት አልቻሉ ግን ምን ይሻላል ታዲያ አለን ምክንያቱም ቤት ሲቀመጡ የተለያዩ ጥቃቶች ደርሶባቸዋል ጾታዊ ጥቃት አካላዊ ጥቃት የጉልበት ብዝበዛ እንዲሁም ደግሞ የስነ ልቦና ጫና የሚፈጥሩ ጉዳዮች ገጥሟቸዋልና እሱን ለማስቀረብ የሚውሉበት ቦታ ነበር በኋላ ግን እየሰፋ ፍላጎቱ እየሰፋ ከህፃንነት ጀምሮ እስከ አዋቂ ድረስ ያሉ ጉዳዮች ሁሉ መጡ ማለት ነው ስለዚህ ስትራቴጂክ እቅዶችን በመንደፍ ይሄን ጉዳይ አዲስ አበባ ላይ በስፋት መስራት ጀመረንና ልጆችን ትምህርት ቤት እንዲገቡ ማስቻል አንደኛው ስራችን አርገን በእኛ ትግል ወደ 22 ትምህርት ቤቶች አዲስ አበባ ላይ የመንግስት ትምህርት ቤቶች ክፍሎች ከፍተው ልጆቻችንን ማገልገል እንዲጀምሩ አስቻል ማለት ነው። ከዛ ግን ትምህርታቸው ሲያልቅ ወዴት ይሄዳሉ? የሙያ ማዕከላት አይቀበሏቸው ዩኒቨርሲቲዎች ለነሱ የሚሆን ትምህርት ከስር ስለማይሰጥ ወደ ዩኒቨርሲቲ መግባት አይችሉም። ስለዚህ እኛ ደግሞ ሴንተር አቋቁመን ያንን ሴንተር ሙያ ማሰልጠኛ በማድረግ ልጆቻችን ትምህርት እድሜያቸው ካለፈ በኋላ ከ18 ዓመት በኋላ ሲሆናቸው እኛ ጋር አመተው የሙያ ስልጠና ይወስዳሉ። የሙያ ስልጠና ባሻገር ደግሞ አርፍደው የወጡ ልጆች ይኖራሉ። እድሜያቸው በጣም ረጅም ከሆነ በኋላ ይሆናል የኛን አገልግሎት ያወቁት ግንዛቤ ተስተካከለው። ስለዚህ እነዚህ አይነት ልጆችን ደግሞ ህይወታቸው መምራት የሚችሉበት የዴይሊ ስኪል ወይም የቀን ተቀን ኑሯቸው መምራት የሚችሉበትንም እሱንም እናሰለጥናለን። ጎን ለጎን እናቶቻቸው ውለው ስራ አግኝተው ገቢ አግኝተው የሚሄዱበትን ሁኔታ የማመቻቸት ስራ እንሰራለን። በሀገር አቀፍ ደረጃ የሚሰራው ስራ ሁሉ በአጠቃላይ በዚህ አጭር ሰዓት ውስጥ ማወራው አይደለም ግን በአጠቃላይ የአይምሮ እድገት ውስንነት ያለባቸው ዜጎች በኢኮኖሚ በማህበራዊ በፖለቲካውም ጭምር እኩል ተሳታፊና ተጠቃሚ ማድረግ ላይ አተኩረን እንሰራለን ማለት ነው። ለኛ በጣም ትልቅ ጥቅም ነው ያለው። ሚዲያ ላይ ስንወጣ ልጆቻችን ከታሰሩበት ይፈታሉ። ብዙ ጊዜ ሁለት አይነት ጉዳዮች አሉብን። አንደኛ የግንዛቤ ጉዳዮች። አንደኛው ምንድነው የአይምሮ እድገት ውስንነት ያለባቸው ልጆች ያሏቸው ወላጆች ግንዛቤ በማጣት ያምላክ ቁጣ ነው በእርግማን ነው በመሰሰሉት ይሄ ማህበረሰቡ የፈጠረው የተንጋደደ አመለካከት የአይምሮ እድገት ውስንነት ያለባቸው ልጆች በጨለማ ውስጥ እንዲኖሩ ተደርጓል። ትምርት ያልተደረሰላቸው አሉ። አገልግሎት ማግኘት ያልቻሉ ብዙ ልጆች አሉና ድምጻቸው ሳይሰማ ቤተሰብ ሳያያቸው የሚሞቱ ለለቅሶ ብቻ የሚገናኙበት ሁላ ጊዜ አለ።
ስለዚህ እሱን የማስቀረት ግንዛቤ ማስፋት ሁለተኛው ደግሞ ከቤት ማውጣበት ምክንያት አገልግሎት የት እንደሚገኝ ልጆች ትምርት ቤት ይሄዳሉ ምክንያቱም አንድ ጊዜ አትገባም ይሄ አይሆንም አይማርም ብሎ ሲያባራት እናት ልጇን ዛብ ይተቆጭ ስላለች ግን የመማር መብት እንዳለው የት መግባት እንደሚችል የት አገልግሎት ማግኘት እንደሚችል እናስተም ሁለት አይነት ስራ እንሰራበታለን ሶስተኛው ደግሞ ገቢ ማግኘት አለበት ይሄ ማህበር ሚረዳው አካል መገኘት አለበት እነዚህ ልጆች ይመጣሉ ሙያ ይሰለጥናሉ ለሙያ አገልግሎት የሚውለው የተለያየ ያው አልነግረም በግቢው ሲውሉ ምግብ ያስፈልጋቸዋል ብዙ ነገር አለና ለዛ ደግሞ አገልግሎት ድጋፍ በደንብ አናገኝም ስለዚህ ያንንም ድጋፍ የምናገኝበት ሶስት አይነት ዘርፈ ብዙ የሆነ ድጋፍ እናገኝበታለን ስለዚህ ማህበረሰቡን እናነቃበታለን ማህበረሰቡ ከጎናችን እንዲሰለፍ ቤተሰቦች ልጆቻቸውን እንዲያወጡ ከኛ ጋር አብረው ድምጽ እንዲሆኑ ለልጆቻችን በጋራ መስራት የምንችልበትን አቅም እናጎለብትበታለን በሌላ በኩል ደግሞ ድጋፍ ማግኘት የምንችልበትን ከማህበረሰቡ ጋር የምንገናኝበትን መንገድ ይከፍታልና ይሄ በጣም ትልቅ ሚዲያ ትልቁን ጉዳይ ሁሉ ጊዜ የምናገኝበት ነውና አሁን ደግሞ ይሄ ለኛ ትልቅ ስጦታ ነው ብለን እናስባለን። ስሜ ሳራ ኢብራሂም ይባላል የተስፋ አዲስ ፓረንትስ ቻይልድሁድ ካንሰር ኦርጋናይዜሽን ስራ አስኪያጅ ነኝ። ተስፋ አዲስ የህፃናት ካንሰር ታካሚዎችና ወላጆቻቸው ነው የሚያግዘው። የምንሰጠው ድጋፍ የሳይኮ ሶሻል ሰፖርት ከጥቁር አንበሳ፣ ቅዱስ ጳውሎስ፣ ጅማ ጎንደርና መቀሌ አይደር ሆስፒታል ጋር ነው የምንሰራው። ዋናው ምንድነው ህፃናት ካንሰር ታክሞ ስለሚድን ግን ትንሽ ረጅም ጊዜ ስለሚወስድ ወላጆች ሰልችተው አቋርጠው እንዳይሄዱና በተለያየ ምክንያትም እንዳያቋርጡ ያንን ድጋፍ ነው የምንሰጠው። ማለት ማደሪያ፣ የምግብ፣ መድኃኒት፣ ትራንስፖርት እና የስነ ልቦና ድጋፍን ያጠቃልላል ማለት ነው። ለኛ ትልቅ ድጋፍ ነው ያለው ምክንያቱም ብዙ ልጆች ወደ ህክምናው የሚመጡት በጣም ዘግይተው ነው እና እዛ ላይ የግንዛቤ ማስጨበጫ ስራ ለመስራት ይሄ ትርታ ሬዲዮ የተለያየ ቦታም ስለሚደርስ ያንን ግንዛቤ ማስጨበጫ ስራ ለመስራት ይጠቅመናል። ያ ማለት ደግሞ የልጆቹን ህይወት ማዳን ማለት ነው እና ትልቅ የህይወት ስጦታ ብለን ነው የምናስበው። ይሄ ትርታ ሬዲዮ የሰጠን ሚዲያ የሰጠን ስጦታ በገና በዓል ነው። የገና በዓል የሚታወቀው በስጦታ በመስጠት ነው እና ይሄንን በማስመልከት ለመላው ኢትዮጵያ ህዝብ እንኳን ለገና በዓል አደረሳችሁ ማለት ወዳለሁ። ዮሐላሸት ዘሪሁን እባላለሁ። የትርታ 97.6 FM የፕሮግራም ኃላፊ ነኝ። ሚዲያ ከሚቋቋምባቸው መሰረታዊ ነገሮች አንዱ ማህበራዊ ኃላፊነትን መወጣት ነው። እንግዲህ ይሄንን በዜናዎች በፕሮግራሞች እሱን ታደርጋለህ። ነገር ግን በቀጥታም ደግሞ የተለያዩ በጎ አድራጎት ተቋማት እንዳሉ ይታወቃል። እጅግ በርካታ ማህበራዊ ኢኮኖሚያዊ ችግሮች አሉብን። ስለዚህ እነዚህን ኢኮኖሚያዊና ማህበራዊ ችግሮች በራሳችን መንገድ ማንንም ሳንፈልግ በራሳችን ባለን መሳሪያ መፍታት የምንችልበትን መንገድ መፍጠር አለብን ብለን እናስባለን። ትርታ ከተቋቋመበት ጊዜ አንስቶም እንግዲህ በወጣቱ ጋዜጠኞች የተቋቋመ ተቋም እንደሆነ ይታወቃል። ከጋዜጠኝነቱም ጎን ለጎን የተለያዩ ማህበራዊ ስራዎች መሰራት እንዳለባቸው ስለምናምን ከዚህ ቀደም እንግዲህ የኢትዮጵያ ልብሙማን የህፃናት ልብሙማን መርጃ ማህበር ለነሱም እንደዚሁ ለስለናት በጎ አድራጎት ማህበር የተለያዩ እንግዲህ ከፕሮግራም በዘለለ ስፖርቶችን ተቋማቸው የሚተዋወቅባቸውን ወይም ራሳቸውን የሚያስተዋውቁባቸውን ማስተዋወቂያዎች በድርጅታችን በኩል ይሄንን እናደርጋለን። ይሄ እንግዲህ ሲደረግ እንደምናቀው የሆነ ሰው አንድ ቦታ ያለ የሆነ ሰው ማገዝ ይፈልጋል። ሶ እንደ ሀገርም ያሉብንን ችግሮች እርስ በርስ በመደጋገፍ መፍታት ማንችል ከሆነ ብዙ ያደክመናል ወይም ደግሞ ብዙ ርቀት አያስኬደንም። ስለዚህ ይሄንን ነው እየሰራን ያለ ነው። እንግዲህ ትርታ ከተቋቋመ አመት ከምናምን ሆኖታል። አሁን ደግሞ የሙከራ ከሙከራ ስርጭት ወደ መደበኛ ስርጭት የገባንበትን አጋጣሚ ሆኖ አንደኛ ዓመታችንንም ምክንያት አድርገን ነው ይሄንን ስጦታ ያበረከት ነው እና በትርታ ውስጥ የተለያዩ ፕሮግራሞች፣ የማህበራዊ ፕሮግራሞች፣ የቢዝነስ ስፖርት፣ መዝናኛ ፕሮግራሞች አሉ። ግን እጅግ በርካታ ማህበራዊ ችግሮች እንዳሉብን ይታወቃል። ስለዚህ እሱን መሰረት አድርገን የምንሰራቸው የሚቀርቡ ፕሮግራሞች አሉ። ለምሳሌ ወጣቶች ላይ ወጣቶችን ትኩረት ያደረገ በሳምንት 3 ቀን የሚቀርብ ፕሮግራም አለ። ድልድይ የሚባል ፕሮግራም በነ ሄኖክ የሚዘጋጅ የሰላም ገበታ የሚባል ፕሮግራም አለ። ስነ ልቦና ላይ
የሚያተኩር ማህበራዊ ችግሮቻችንን ነክሶ አውጥቶ እዛ ላይ ትኩረት የሚያደርግ የሚያወያይ ችግሩ የችግሩ ባለቤቶችን አመጥቶ ከዛ ደግሞ የመፍትሄ አቅጣጫዎችን የሚጠቁም ከዛም ባሻገር ደግሞ ማህበረሰቡ ያን ችግር ሰምቶ ነገ ችግሩ ሲመጣ ችግሩን የሚፈታበት መንገድ እንዲፈልግ የሚያደርግ የተለያዩ ባለሙያዎች ስነልቦና ባለሙያዎች ሐኪሞች እየመጡ የሚያወሩበት አንድ በሳምንት ሁለት ቀን ፕሮግራም አለ። ሌሎችም ፕሮግራሞች አሉ። በሴቶች ላይ የሚያተኩሩ እንደዚህ የተለያዩ ፕሮግራሞች በጣቢያችን ይቀርባሉ ማለት ነው። ሶ የፕሮግራም ስብጥሩ አሁን ደግሞ በቅርብ የሚጀምሩ የተለያዩ ፕሮግራሞች አሉ። እንኳን ለዚህ ቀን አደረሳችሁ አደረሰን።